ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ለጸጉር የሚሆን የአቮካዶ ማስክን አዘገጃጀት ይዤላችሁ መጥቻለሁኝ። እንግዲህ እዚህ ጋር እንደምትመለከቱት ሶስት ነገሮች ነው የምጠቀመው፣ አቮካዶ፣ እንቁላል እና ይሄ ኦሊቭ ኦይል ነው የምጠቀመው። እንግዲህ የአቮካዶ ማስክ ለጸጉራችን እጅግ በጣም ቆንጆ ከሚባሉ ማስኮች ውስጥ አንዱ ነው። ጸጉራችን ያሳድጋል። ጤናማ የሆነ ጸጉር እንድናሳድግ ይረዳናል። እንዲሁም ደግሞ የማይሰባበር የሚያንጸባርቅ ሲሰራ፣ እንዲሁም ደግሞ በጣም የሚያምር ጸጉር እንዲኖረን ያደርጋል ማለት ነው። እንግዲህ እነዚህ ሶስቱ ነገሮች ለየብቻቸው በራሱ እጅግ በጣም ቆንጆ ጥቅም ያላቸው ናቸው። አንድ ላይ ደግሞ ስንጠቀማቸው ጥቅማቸውን በአንዴ እናገኛለን። ስለዚህ ያው የበለጠ እጅግ በጣም ቆንጆ ይሆናል ማለት ነው። እንግዲህ አቮካዶ ጸጉራችንን በምን መልኩ ይጠቅመናል ብለን ብንመለከት፣ አቮካዶ በውስጡ ባዮቲን አለው። ይህም ጸጉራችን ጤነኛ ሆኖ እንዲያድግ ይረዳዋል ማለት ነው። በተጨማሪ ደግሞ እንግዲህ ጥናቶች እንደሚያሳዩት አቮካዶ ውስጥ ያለው ሚኒራል ፖታሽየም፣ ማግኔዥየም ጸጉራችን ስሙዝ እና የሚያንጸባርቅ እንዲሆን እና እንደዚሁም ደግሞ እንዳይሰባበር ይረዳናል ማለት ነው። እንግዲህ ስለ አቮካዶ ይህን ያህል ካልኩኝ፣ እንቁላል ደግሞ ጸጉራችን በምን መልኩ ይረዳዋል ለሚለው የጸጉር ስርን ይመግባል። ልክ እንደ ምግብ ነው የሚያገለግለው። በውስጡ ደግሞ ሰልፈር አለ። ይህም ደግሞ ለጸጉራችን እጅግ በጣም ጠቃሚ ነገር ነው ማለት ነው። በውስጡ ያለው ፋት ደግሞ ጸጉራችን ሶፍት እንዲሆን ይረዳናል። እንግዲህ በጥቂቱ የእንቁላል ጥቅም ይሄ ነው። ኦሊቭ ኦይል ደግሞ መጎዳትንና መሰባበርን ይቀንሳል፣ እንዳይደርቅ ይረዳናል። ጸጉራችን አንጸባራቂውን የሚያበራ ቆንጆ ሲያዩት የሚያምር እንዲሁም ደግሞ ሶፍት ስናበጥረውም የማያስቸግር እንዲሆን ይረዳናል። እንዲሁም ደግሞ እድገትን ይጨምራል። ጸጉራችን ደግሞ መንታ ብዙም መንታ እንዳይኖረው ያደርግልናል ወይም ይቀንስልናል። እንዲሁም ደግሞ ፎሮፎርም ይቀንሳል። ኦሊቭ ኦይል መጠቀም በጣም ቆንጆ ነው። ይሄ የምግብ ነው። ለምግብ የምንጠቀመውን ነው እዚህ ጋር እየተጠቀምኩ ያለሁት። የግድ ለጸጉር ብለን መግዛት የለብንም። ምግብ የምንጠቀመው ኦሊቭ ኦይል ለጸጉራችንም መጠቀም እንችላለን። እኔ እንደዛ ነው የምጠቀመው። እና ሌላ ደግሞ ጥቅሙ ምንድን ነው? ብዙ ደረቅ ለሆኑ በተለይ ይሄ ማስኩ በአጠቃላይ ማለት ነው፣ ደረቅ ለሆነ ጸጉር፣ በኬሚካል ለተጎዳ ወይ ፕሮሰስ ለሆኑ ጸጉሮች፣ እንዲሁም ደግሞ ለተሰባበረ ወይ በጣም ለተጎዳ ጸጉር ይሄን ማስክ መጠቀም እጅግ በጣም ቆንጆ ነው። እንግዲህ ማለት ነው እና አጠቃቀሙን እንዴት ነው የምናደርገው? አቮካዶ አንድ ሙሉ አቮካዶ ነው የምንጠቀመው። ይህንንም አንድ እንቁላል እና ደግሞ ሶስት የሾርባ ማንኪያ ኦሊቭ ኦይል ነው የምንጠቀመው። የግድ ይህን ያህል ብቻ መጠቀም ያለብን ማለት አይደለም። እንደ ጸጉራችን ብዛት ማነስ፣ እንዲሁም ደግሞ መርዘም ይለያያል። ያው ብዛቱ ማለት ነው። ብዛቱን ከፍም ዝቅም ማድረግ ይቻላል። እና እንዴት ነው አዘገጃጀቱ? እዚህ ጋር እኔ በመፍጫ ነው የምጠቀመው፣ ምክንያቱም ሁሉም በደንብ ተብላልቶ የላመ እንዲሆን በኋላ ተቀብተን ስንታጠብ ለማስለቀቅ እንዳይቸግረን መፍጨት ጥሩ ነው። ስለዚህ እኔ ፈጨዋለሁ፣ ወይ ደግሞ በማንኪያ በደንብ ተደርጎ መደለህ ይቻላል ማለት ነው። በደንብ መፍጨት ማለት ነው። በማንኪያ ግን ከማንኪያ ይልቅ በመፍጫ መፍጨቱ ውስጡ ይበልጥ እንዲብላላና
የጓጎለ ነገር ጸጉራችን ላይ የሚቀረ ይሳርማ ነገር ምናምን መስሉ ነገሮች አሉ አይደል አቮካዶ ላይ እነሱ እንዳይኖሩ ይረዳናል ስለዚህ መፍጨት የተሻለ ነው ማለት ነው ወደ አዘገጃጀቱ እንሄዳለን ይሄን አቮካዶ የመፍጨት ውስጥ ከታለው እና ይሄንን ማስክ ከመተጠባችን በፊት በየጊዜው መጠቀም ቆንጆ ነው ጸጉራችን ላይ በጣም ለውጥ እናያለን በተለይ ደረቅ ጸጉር ላለው እንዳልኳችሁ እንዲሁም ደግሞ ዳሜጅ የሆነ ጸጉር ላለውም ሰው እንደዚሁ በጣም ቆንጆ የሆነ ነው ይሄ አቮካዶ መጠቀም የለብን ሰዎች ከዚህ ውስጥ አንዱ እንኳን አለርጂ የሆነ ካለ መጠቀም ጥሩ አይደለም ያው አለርጂውን ስለሚያስነሳብን ማለት ነው ከዛ ሁሉንም አቮካዶን እየጨመርኩት እዚህ ጋር ደግሞ አንድ እንቁላል ሙሉን ጨምራለሁኝ ይሄ ኦሊቭ ኦይል ኦሬዲ ቀንሼ ነው ያመጣሁትና እሱንም እንደዚሁ ውስጥ ጨምራለሁ ማለት ነው አንዳንድ ሰዎች ማርም ይጨምራሉ ለጸጉር ማስክ ሲሰሩ እኔ ግን አልጨምርም ብዙ ማር ለጸጉሬ ብዙ አይመቸኝም መጨመር ከዛ ይሄንን በደንብ አርጎ መፍጨት ማለት ነው ሁሉ የሚፈጭ ነገር ነው እና በደንብ ከተፈጨልን በኋላ በእቃችን ላይ መገልበጥ እንችላለን እንዲሁ ሲያዩት ራሱ በጣም ነው የሚያምረው ለጸጉራችን በተለይ ለተጎዳ እንዳልኳችሁ ጸጉር ይሄንን መጠቀም በጣም ቆንጆ ነው በታጠብን ጊዜ ከመታጠባችን በፊት ጸጉራችንን በመቀባት ከዛ በኋላ ከፈለግን ለት ሁለት መታጠብ እንችላለን ከፈለግን ማሳደርም እንችላለን ምንም ጸጉራችን ይጠቅመዋል እንጂ የሚጎዳ ነገር የለም ማሳደር ለሚፈልግ ሰው ማሳደር ተቀብቶ ይችላል ከዛ በኋላ በነጋታው ወይ ደግሞ በቃ መታጠብ በሚፈልግ ሰዓት መታጠብ ማለት ነው ለሁለቱም ብንታጠቡ ችግር የለውም ግን ጊዜ ሰጥተን ትንሽ ጸጉራችን ላይ ቢቆይ በጣም ቆንጆ ነው የሚሆነው ማለት ነው እና የዛሬው ማስካችን ይሄን ይመስላል ቀላል አሰራር ነው አሰራሩ የሚያስፈልጉት ነገሮች እንዳያያችኋቸው ቤታችን ውስጥ ያሉ ነገሮች ናቸው እና በቀላሉ ይሄን ሰርተን ጸጉራችንን ማፋፋት ማሳመር ማሳደግ እንችላለን ማለት ነው የተሰባበረም ከሆነ ማደስ እንችላለን መንታዎችም ጫፍጫፍ ላይ እንዲመንታ የሚወጣብን ከሆነ ደግሞ እሱንም እንደዚህ መቀነስ እንችላለን በጣም ቆንጆ ማስክ ነው ይሄን እየተቀቡ ጸጉርን ማደስ ያስፈልጋል ይሄን ብቻ ሳይሆን በሚቀጥለው ደግሞ ሌሎች ለጸጉር የሚሆኑ የማስካኔቶች ይጀላችሁ መጣለሁኝ ላሁኑ በዚሁ ይብቃል አመሰግናለሁኝ ስለተከታተላችሁኝ እንግዲህ ለቻናሌ አዲስ የሆናችሁ እንኳን በደህና መጣችሁ ይያልኩኝ ሰብስክራይብ አርጉ ላይክ አርጉ ኮሜንት አርጉ የማስተካከለው ነገር ካለም እንደዚሁ ንገሩኝ ነባሮችን ከሆናችሁ እንዲሁ አሁንም ስለምትደግፉኝ በጣም አመሰግናለሁኝ
እናንተም ላይክ አርጉ ኮሜንት አርጉ ወደፊት እንድሰራላችሁ የምትፈልጉትና እንዲሁም ደግሞ ማስተካከል ያለብኝም ነገር ካለ እንደዚሁ በኮሜንት ላይ አሳውቁኝ። ለዛሬ አመሰግናለሁ። ቻው። አንዳችን ለአንዳችን መልካም እንሆን። ሰላም ሁኑ።